ሰላም እንደምን አላችሁ የአቢሲኒያ ሚዲያ ቤተሰቦች የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል ከዜናዎቻችን ጋር አብራችሁን ቆዩ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከ67 በላይ ምዕመናን በግፍ ተገድለውብኛል ስትል አስታወቀች በኦርቶዶክሳውያን ላይ ያነጣጠረውን ጥቃት በተደራጀና ስልታዊ በሆነ መልኩ የተፈጸመ ኦርቶዶክሳውያንን የማጽዳት ዘመቻ ነው ብላ እንደምታምንም ቤተክርስቲያኗ አስታውቃለች በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ከቅርብ ዓመታት ወዲህ እየተባባሰ የመጣው ጥቃት በሽግግር ወቅት የሚያጋጥም ተብሎ መታለፍ እንደሌለበትና ስልታዊ በሆነ መንገድ የተቀነባበረ ኦርቶዶክሳውያንን የማጽዳት ዘመቻ ነው ብላ እንደምታምን ቤተክርስቲያኒቱ ዛሬ ባወጣችው መግለጫ አስታውቃለች ለሀገር አንድነትና ሰላም የሚተርፉ እሴቶችን ያበረከተችው ቤተክርስቲያኗ የተሳሳቱ ርዕዮተ ዓለማዊ ትርክቶችንና ጂኦፖለቲካዊ ዳራዎችን መነሻ በማድረግ በተቀነባበረና በተደራጀ ስልት የሚፈጸሙ ኦርቶዶክሳውያንን የማጽዳት እንቅስቃሴዎች እንደሆኑ ከጊዜ ወደ ጊዜ ግልጽ እየሆነ መምጣቱን ቤተክርስቲያናችን ትገነዘባለች ባጭር ጊዜ ሳይታረም በዚሁ ከቀጠለም የከፋ ፍጻሜ ሊያስከትል እንደሚችል ከወዲሁ ታስገነዝባለች በማለት በመግለጫው ላይ ተጠቅሷል መግለጫው እንደሚያብራራው የአርቲስት ሀጫሉ ሁንዴሳን ሞት ተከትሎ በኦሮሚያ ክልል በተቀሰቀሰው የተቀነባበረ ጥቃት የክልሉ ባለስልጣናትና የጸጥታ መዋቅር ዜጎችን ከጥቃት አስቀድሞ የመከላከልና የመጠበቅ ፍትህን የማስፈንና ተጎጂዎችን በአግባቡ የመካስ ኃላፊነታቸውን በወቅቱና በብቃት ሲወጡ አላየሁም ብላለች ቤተክርስቲያኗ ቤተክርስቲያኗ አደጋውን ተከትሎ 260 አባላት ያሉት አጣሪ ቡድን አቋቁማ በስድስት አህጉረ ስብከት የሚገኙ 25 ወረዳዎች በማሰማራት የጉዳቱን መጠንና ሁኔታ መረጃ አሰባስባለች አጣሪ ቡድን ተጎጂዎችን በማነጋገርና ጉዳት የደረሰባቸውን አካባቢዎች በመጎብኘት ባቀረበው ሪፖርት በኦሮሚያ ክልል የተለያዩ አካባቢዎች የመንግስትን መዋቅር ተገን ያደረጉ የእምነትና የብሔር ጽንፈኞች አስቀድመው ከተደራጁ ኃይሎች ጋር በመቀናጀት የፈጸሙት ስልታዊና አረመናዊ ጥቃት ዋና ኢላማ ኦርቶዶክሳውያን ምዕመናን እንደነበሩ አረጋግጫለሁ ብላለች ቤተክርስቲያኗ ከሰኔ 22 ቀን ምሽት ጀምሮ እስከ ሰኔ 24 ቀን 2012 ዓ.ም ተመረተ ድረስ ባሉት 3 ተከታታይ ቀናት በተፈጸመው በዚያ ጥቃት ከ67 በላይ ምዕመናን በግፍና በአስተቃቂ ሁኔታ ተገድለዋል 38 ምዕመናን ቋሚ ወይም ከባድ 29 ምዕመናን ደግሞ ቀላል የአካል ጉዳት ደርሶባቸዋል ከ7000 በላይ ምዕመናን ከመኖሪያቸው ከመፈናቀላቸው ባሻገር በተለያየ ደረጃ ለሚገለጽ ስነ ልቦናዊና ስነ አእምሮአዊ ቀውስ ተዳርገዋል ከ5 ቢሊዮን ብር በላይ የሚገመት ንብረታቸውንም በዘረፋና በቀጠሎ ማጣታቸውን ከአብይ ኮሚቴው የመጀመሪያ ደረጃ ሪፖርት ለመረዳት ተችሏል ከረፈደም ቢሆን መንግስት ወንጀለኞችን ለህግ ለማቅረብ የጀመረውን ጥረት አጠናክሮ እንዲቀጥል ቤተክርስቲያኗ ጠይቃለች ከቅርብ ዓመታት ወዲህ በተለያዩ የሀገሪቱ አካባቢዎች ቤተክርስቲያኗና በምዕመናን ላይ የተባባሰውን ጥቃት ለማስቆምና አጥፊዎችንም በህግ ለመጠየቅ ከክልሉ መንግስታት ጋር የተደረጉ ውይይቶች ገንቢ የነበሩ ሲሆን በተለይ የኦሮሚያ ክልላዊ መንግስት የወቅቱ አስተዳደር ግን የቀረበለትን በጋራ ችግሮችን የመፍታት ጥያቄ ችላ በማለትና ባለመቀበል ቤተክርስቲያናችንን በተደጋጋሚ አሳዝኗታል ስትል በመግለጫው አካታለች መንግስት በተሳሳቱ ትርክቶች መነሻነት በቤተክርስቲያኗና በምዕመናን ላይ የተባባሰ የመጣውን ሆነ ተብሎ የሚፈጸም ኦርቶዶክሳውያንን የማሳቀቅና የማዳከም ሃይማኖት ተኮር ጥቃትን አስቀድሞ በመከላከል ፍትህን በማስፈን ተጎጂዎችን በአግባቡ በመካስና በማቋቋም ህገ መንግስታዊ ግዴታቸውን እንዲወጣ ቤተክርስቲያን በአጽንኦት ታሳስባለች ምዕመናንም በአሁኑ ወቅት በአስቸጋሪ መልኩ ከኮሮና ወረርሽኝ ጋር ጭምር ተጋፍጦ ያሉ ተጎጂዎችን በመርዳትና በመደገፍ በአንድነት እንዲቆሙ ቤተክርስቲያኗ ጠይቃለች ወላጆች ድፍን ያለው የትምህርት ሚኒስቴር ውሳኔ ግራ አጋብቶናል ሲሉ ገለጹ። ትምህርት ሚኒስቴር የቀጣይ ዓመት የትምህርት ምዝገባ እንዲካሄድ ያስቀመጠው አቅጣጫ ግልጽ ባለመሆኑ ወላጆች ግራ መጋባታቸውን ገለጹ። መጋቢት 4 ቀን 2012 ዓ.ም ተመረተ በኢትዮጵያ የኮቪድ-19 ወረርሽኝ በመግባቱ ምክንያት በአገር አቀፍ ደረጃ የተዘጋጀው የገጽ ለገጽ ትምህርት በ2013 ዓ.ም ተመረተ በምን መልኩ እንደሚከፈት ግልጽ ያላደረገው ትምህርት ሚኒስቴር በደፈናው ለቀጣዩ ዓመት የትምህርት ምዝገባ ከነሐሴ 20 ቀን 2012 ዓ.ም ተመረተ ጀምሮ እንዲካሄድ መወሰኑ ብዥታ ፈጥሮብናል ብሏል። ወረርሽኙ ሲገባ ትምህርት ፈጽሞ እንዳይቋረጥ በቴሌግራምና በተለያዩ ዘዴዎች ተማሪዎች ትምህርት እንዲቀጥሉ የግል ትምህርት ቤቶች ደግሞ የተማሪ ክፍያን ቀድሞ ሲጠይቁ ከነበረው በ50% እስከ 75% ብቻ እንዲያስከፍሉ መክፈል ለማይችሉ ወላጆች በመክክር እገዛ እንዲያደርጉ መመሪያ አውጥቶ የነበረ ሲሆን ያ አሁኑን የመዝገባው ሳኒ ሲያሳልፍ ስለዚህ ጉዳይ ባለማንሳቱ
ከምዝገባ በተጨማሪ የመስከረምን ወይም የመጀመሪያውን 3 ወራት ክፍያ እንዴት እንደሚያከናውኑ ግራ እንደተጋቡም ገልጸዋል። አንዳንድ ትምህርት ቤቶች የመመዝገቢያና የመጀመሪያውን 3 ወራት ሙሉ ክፍያ፣ አንዳንዶች ደግሞ የመዝገባና የመስከረም ወር ብቻ ሙሉ እንዲከፈል እየጠየቁ መሆኑንም ከአንዳንድ ወላጆች በተገኘው መረጃ መገንዘብ ተችሏል። የሚኒስቴሩ የህዝብ ግንኙነት ዳይሬክተር ወይዘሮ ሐራጓማሞ በሚኒስቴሩ ማህበራዊ ትስስር ገጽ በለጠፉት መግለጫ መዝገባ ሲካሄድ ቫይረሱን ለመከላከል በዓለም የጤና ድርጅትና በጤና ሚኒስቴር የተቀመጡ መከላከያዎችን መተግበር እንደሚገባ ቢገልጹም ተማሪዎቹ በትምህርት ቤት ገጽ ለገጽ ትምህርት የሚጀምሩ ከሆነ አካላዊ ርቀትን እንዴት መተግበር እንደሚቻልም አላብራሩም። በመግለጫቸው በደፈናው አካላዊ ርቀትን ጠብቆ ከመስተማር የንጽህና መጠበቂያዎችን ከመዘጋጀትና መሰል የኮሮና መከላከል ተግባራትን ተግባራዊ ለማድረግ ቀድመው ዝግጅት የሚደረግባቸው ተግባራት እንደሆኑም ገልጸዋል። ልጆች ትምህርት ቤት መሄድ ከጀመሩ አካላዊ ርቀትን መጠበቅና ንክኪን ማስቀረት የማይቻል መሆኑን የሚገልጹት ወላጆቹ በመማሪያ ቁሳቁስ ልውውጥ ወቅት በላቦራቶሪ እንዲሁም በጨዋታ ሰዓት ተማሪዎችን ተቆጣጥሮ ከንክኪ ማስቀረት ይቻላል የሚለው እንደማያዋጣም ስጋታቸውን ገልጸዋል። ሆኖም ትምህርት ሚኒስቴር ባወጣው መግለጫ ትምህርት በምን አይነት መልኩ መጀመር እንዳለበት የተለያዩ አማራጮችን ለማመላከት ውይይት እየተደረገበትና ሲጠናቀቅም ይፋ እንደሚሆን ማስቀመጡን ሪፖርተር ዘግቧል። ኢትዮ ቴሌኮም በጥቅል አገልግሎቱ ላይ የታሪፍ ማሻሻያ ያደረገ ከነገ ጀምሮ ለ3 ቀናት የሚቆይ ስጦታም ማዘጋጀቱን አስታውቋል። ኢትዮ ቴሌኮም በጥቅል አገልግሎቱ ላይ የታሪፍ ማሻሻያ ማድረጉንና ከነገ ጀምሮ ተግባራዊ በሚደረገው የጥቅል አገልግሎት ማሻሻያ በሞባይል ዳታ ፓኬጅ ላይ 35% እና በሞባይል የድምጽ አገልግሎት ላይ 29% ቅናሽ እንደተደረገ የተቋሙ ዋና ስራ አስፈጻሚ ፍሬህይወት ታምሩ በሃያት ሪጀንሲ ሆቴል በሰጡት መግለጫ ይፋ አድርገዋል። ኢትዮ ቴሌኮም ከነገ ሐሙስ ነሐሴ 21 ጀምሮ ለ3 ቀናት የሚቆይ የምስጋና ስጦታ ማዘጋጀቱን በዛሬው መግለጫው ላይ ጠቅሷል። የድርጅቱ ደንበኞች 1 ጂቢ የኢንተርኔት ዳታ፣ 40 ደቂቃ የድምጽ አገልግሎት፣ 100 አጭር የጽሑፍ መልእክቶች ከጧቱ 12 ሰዓት እስከ ምሽት 12 ሰዓት በነጻ እንደሚያገኙ አስታውቋል። በኢትዮጵያ ብቸኛው የቴሌኮም አገልግሎት አቅራቢ የሆነው ኢትዮ ቴሌኮም በስራ ላይ ያለው ኔትወርኩን ለ5G የሞባይል አገልግሎት ዝግጁ ማድረጉንም በዛሬው መግለጫው ጠቁሟል። ኢትዮ ቴሌኮም በተለይ በአዲስ አበባ ላይ ያለውን ኔትወርኩን ለ5G ቢያዘጋጅም አገልግሎቱን ግን በቅርቡ እንደማይጀምር ዋና ስራ አስፈጻሚዋ ተናግረዋል። መንግስታዊው ድርጅት በ2013 በጀት ዓመት 55.5 ቢሊዮን ብር ገቢ ለማስገባት ማቀዱንም ገልጿል። የደንበኞቹን ቁጥርም አሁን ካለው በ13% በማሳደግ 52.1 ሚሊዮን ለማድረስ በእቅዱ አስቀምጧል። የኦፌኮ አመራር በሆኑት አቶ ደጀኔ ጣፋና ጋዜጠኛ ጉዮ አሪዮ ላይ የተሰጠው የዋስትና መብት መታገዱ ተጠቆመ። ከድምጻዊ ሀጫሉ ሁንዴሳ ግድያ ጋር በተያያዘ በተፈጠረው ሁከት በጥብጥና ግጭት ማስነሳት ወንጀል ተጠርጥረው በእስር ላይ የሚገኙት የኦሮሞ ፌደራሊስት ኮንግረስ ኦፌኮ አመራር አቶ ደጀኔ ጣፋ የዋስትና መብት የተከበረላቸው ቢሆንም በይግባይ መታገዱ ተጠቁሟል። የፌደራል ጠቅላይ አቃቢ ሕግ ነሐሴ 18 ቀን 2012 ዓ.ም ምህረት በፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ ችሎት ቀርቦ በተጠርጣሪው ላይ ምርመራ ማጠናቀቁን ካስረዳ በኋላ የክስ መመስረቻ ጊዜ በወንጀለኛ መቅጫ ሕግ ስነ ስርዓት አንቀጽ 109 ንዑስ አንቀጽ 1 ድንጋጌ መሰረት 15 ቀናት እንዲፈቅድለት ጠይቋል። አቃቤ ሕግ ጥያቄውን ያቀረበው ከአቶ ደጀኔ ጋር አብሮ በታሰሩት የኦኤምኤን ጋዜጠኛው ጉዮ አሪዮና ሌሎች 2 ተጠርጣሪዎችም ላይ ነው። የተጠርጣሪዎቹ ጠበቆች የአቃቤ ሕግን ጥያቄ ተቃውመዋል። መርማሪ ፖሊስ ምርመራውን አጠናቅቆ መዝገቡን ለአቃቤ ሕግ ማስረከቡን ስለገለጸና አቃቢ ሕግም መቀበሉን አረጋግጦ ክስ መመስረቻ ጊዜ እየጠየቀ ቢሆንም ጥያቄው ግን የሕጉን ዓላማ ያላሟላ መሆኑን በመጠቆም ተቃውሞ የተጠርጣሪዎቹ የዋስትና መብት እንዲከበር ጠይቀዋል። አንድ ተጠርጣሪ ምርመራው ከተጠናቀቀም በኋላ ሆነ በምርመራው ወቅት ዋስትና ሊከለከል የሚችለው የተጠረጠረበት የወንጀል ድርጊት ከ15 ዓመታት በላይ የሚያስቀጣ ሲሆንና ጥቃት የተፈጸመበት አካል የሞተ ወይም ለሞት የሚያሰገው ሲሆን ብቻ ከመሆኑ አንጻር ተጠርጣሪዎቹ የተጠረጠሩበት ጉዳይ ይህንን ስለማያሟላ ዋስትናቸው እንዲከበርላቸው ጠይቋል። ፍርድ ቤቱ የተከራካሪዎቹን ክርክር አዳምጦ ባደረገው ምርመራ ተጠርጣሪዎቹ ወንጀሉን ስለመፈጸማቸው የሚያሳይ ነገር አለማግኘቱን በመጥቀስ የአቃቢ ሕግን ጥያቄ ውድቅ በማድረግ እያንዳንዳቸው ተጠርጣሪዎች 10,000 ብር ወይም ተመጣጣኝ ዋስትና በማቅረብ ከእስር እንዲፈቱ ትዕዛዝ ሰጥቶ ነበር። ተጠርጣሪዎቹ የተጠየቁትን ዋስትና ክፍያ ፈጽመው ማስፈቻ ለማጻፍ ወደ ፍርድ ቤት ማምራታቸውን የገለጹት የኦፌኮ የወጣት ሊግ ሊቀመንበር አቶ ደስታ ዲንቃ
የተሰጣቸው ምላሽ ፖሊስ በወሳኔው ላይ ይግባይ ለማለት መዝገቡን እንደወሰደው በመሆኑ በእለቱ ሊፈቱ እንዳልቻሉ ተናግረዋል። ጠበቃቸው አቶ ከድርን እስከ ትናንትና ነሐሴ 19 ቀን 2012 ዓ.ም ተመረጥ ስላልተፈቱ የተፈቀደውን ዋስትና በይግባኝ አሳግደውታል የሚል እምነት እንዳላቸው ተናግረዋል። በመሆኑም አቃቢ ህግ እስከ ነሐሴ 25 2012 ዓ.ም ተመረጥ ድረስ ክስ እንዲመሰረት አለበለዚያ ግን የፌደራል የመጀመሪያ ደረጃ ፍርድ ቤት በሰጠው የዋስትና መብት መሰረት ተጠርጣሪዎቹ እንዲለቀቁ ማዘዙ ተገልጿል። የኢትዮጵያ መንግስት የብሪታንያ ኤምባሲን በተመለከተ ቅሬታውን አሰማ። የውጭ ጉዳይ ምክትል ሚኒስተር አምባሳደር ሬድዋን ሁሴን ለንደን ውስጥ በሚገኘው የኢትዮጵያ ኤምባሲ ባጋጠመው ክስተት አዲስ አበባ ውስጥ ላሉ የብሪታንያ ኤምባሲ ከፍተኛ ባለስልጣናት በይፋ ቅሬታቸው ማቅረባቸው ተገለጸ። ይህ የሆነው በዩናይትድ ኪንግደም ለንደን ውስጥ በሚገኘው የኢትዮጵያ ኤምባሲ ደጅ ላይ ከሰሞኑ ለተቃውሞ በተሰበሰቡ ኢትዮጵያውያን ሰልፈኞች የአገሪቱ ባንዲራ እንዲወርድ በመደረጉና በኤምባሲው ሰራተኛ ላይ ጥቃት መፈጸሙን ተከትሎ ነው። በዚህም ሳቢያ አምባሳደር ሬድዋን ኤምባሲው ላይ ስለተከሰተው ነገር በኢትዮጵያ የታላቋ ብሪታንያና የዩናይትድ ኪንግደም ቻርልስ ዲ አፌር ለሆኑት አሌክስ ካሜሮን የመንግስታቸውን ቅሬታ አቅርበዋል። በዚህም ለንደን በሚገኘው ኤምባሲ ዙሪያ እየተከሰቱ ባሉ ጉዳዮችና የጽፈት ቤቱን ደህንነት በተመለከተ የኢትዮጵያ መንግስት የተሰማውን ቅሬታ ለኤምባሲው ባለስልጣን አሳውቋል። ጨምረውም ዩናይትድ ኪንግደም በዓለም አቀፍ ህግ መሰረት የአገሪቱን ኤምባሲና ሰራተኞች ከየትኛውም አይነት ጣልቃ ገብነት መጠበቅ እንዳለባት አሳስቧል። የውጭ ጉዳይ ሚኒስትር ባወጣው መግለጫ ላይም የዩናይትድ ኪንግደም ቻርልስ ዲ አፌር አሌክስ ካሜሮን በኤምባሲው ላይ ስላጋጠመው ክስተት ይቅርታ መጠየቃቸውን ጠቅሶ አገራቸው የኤምባሲውን ደህንነት ለማስጠበቅ ተገቢውን እርምጃ ትወስዳለች ማለታቸውን ገልጿል። በኤምባሲው ደጅ ተሰባስበው ተቃውሞ ሲያሰሙ የነበሩትን ከስፍራው እንደሄዱ በፖሊስ በተደረገው ጥረት መካከል ጉዳት የደረሰባቸው እንዳሉ በስፍራው የነበረ የዓይን እማኝ እንደገለጸ ቢቢሲ ዘግቧል። የተከበራችሁ የአቢሲኒያ ሚዲያ ተከታታዮቻችን የዕለቱ ዋና ዜናዎቻችን እነዚህን ይመስሉ ነበር። መልካም ምሽት እንዲሆንላችሁ ተመኘን።